የተወደዳችሁ በመላ ዓለም የምትገኙ ኢትዮጵያውያንና ኤርትራውያን የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹ እንድታደምጡ በአክብሮት ጋብዘናል። አብራችሁን ቆዩ። መከላከያና የአፋር ልዩ ኃይል ዛሬም በአማጺው ላይ ከፍተኛ ድል ማግኘታቸው ተገልጿል። ቡድኑ ከአፋር ምድር ተጠራርጎ ለመውጣት ጫፍ ላይ መሆኑ ተሰምተዋል። የአማጺው አራት ከፍተኛ አመራር በድሮን ጥቃት ሳይደመሰሱ እንዳልቀረ ተገልጿል። በሸዋሮቢት መከላከያ ልዩ ኃይል ሚሊሺያና ፋኖ ከፍተኛ ተጋድሎ ውስጥ መሆናቸው ተነግሯል። ደሴ፣ ወልዲያ፣ ላሊበላ አሁን ያሉበት ሁኔታ ምን ይመስላል? አጭር አሁናዊ መረጃ የምትሰሙ ይሆናል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። በአማራ ክልል መጠነ ሰፊ ወረራውን አጠናክሮ የቀጠለው አማጺ ዋት በአየር ኃይል በተፈጸመበት የአየር ድብደባ በርካታ ከፍተኛ አመራሮቹን ማጣቱን ታማኝ ዜና ምንጮች አስታውቀዋል። አየር ኃይል ከትናንትና ወዲያ በመቀለ ከተማ በፈጸመው የድሮን ጥቃት አማጺ ቡድኑ ላይ ከባድ ኪሳራ እንዲደርስበት መደረጉ ተገልጿል። የአየር ኃይል ድሮኖች በመቀለ ከተማ ተመላልሰው ያለ ከልካይ በኢላማው ላይ ተደጋጋሚ ጥቃት መሰንዘራቸው ተነግሯል። የአየር ኃይል እነዚህ ጥቃቶቹ የአማጺው ከፍተኛ አመራርና የመሳሪያ ማከማቻዎቹን ኢላማ ያደረጉ ነበር ተብሏል። በዚህም የታሰቡትን ኢላማዎች መምታት መቻሉን የወታደራዊ የዜና ምንጮች ተናግረዋል። በተፈጸመው የአየር ድብደባ የቡድኑ ወሳኝ የሚባሉ አመራሮች ሳይደመሰሱ እንዳልቀረ ተገልጿል። መንግስት ባወጣው አጭር ማብራሪያ ጥቃቱ ስኬታማ እንደነበር ገልጿል። መንግስት በመቀለ የአየር ድብደባ ስለመፈጸሙ ባሳወቀበት መግለጫው ጥቃቱ ስኬታማ ነበር ከማለት ውጪ በአማጺው ላይ ስለደረሱ ጉዳቶች ያላሳወቀ ቢሆንም የዜና ምንጮች ግን በአየር ኃይል ኢላማ ውስጥ የገባውና እርምጃ የተወሰደበት የቡድኑ አመራር መሆኑን እየገለጹ ይገኛል። በዚህ የድሮን ጥቃት በስም ያልተገለጹ አራት የሚሆኑ የአማጺው አመራር ሳይደመሰሱ እንዳልቀረ ምንጮች ገልጸዋል። የድሮን ድብደባው የተፈጸመበት አካባቢ እስካሁን ድረስ ብዛት ባላቸው በህወሓት ታጣቂዎች ታጥሮ ሰው እንዳያልፍ ተደርጓል ተብለዋል። ከዚህ ቀደም በመቀለ በተፈጸሙ የአየር ድብደባዎች የደረሱ ጉዳቶችን በዝርዝር በተደጋጋሚ ሲያቀርቡ የነበሩትም የአማጺው ሚዲያዎች በመቀለ ጥቃት ተፈጸመ ከማለት ውጪ ስለደረሰው ጉዳት ዝርዝር መረጃ አለማቅረባቸውም ተገልጿል። የሚዲያዎቹ ዝምታ በቡድኑ ላይ የደረሰውን ሰብአዊና ቁሳዊ ኪሳራ ለመደበቅ ፈልገው ሊሆን እንደሚችልም እየተነገረ ይገኛል። ይህ የድሮን ጥቃት የደረሰው በመቀለ ዳግም አምሳል ተብሎ በሚጠራው አካባቢ መሆኑም ተረጋግጧል። በአካባቢውም በአሁኑ ሰዓት ታጣቂዎች በብዛት የሚገኙ ሲሆን ከአካባቢው መንቀሳቀስ እንደተከለከለ ተነግሯል። ከዚህ ቀደምም በይፋ በመንግስት የተገለጹና ያልተገለጹ የአማጺው አመራር ላይ ያነጣጠረ የድሮን እርምጃ በተደጋጋሚ መፈጸሙ ይታወቃል። ይህንን ተከትሎም የአማጺው አመራር ከድሮን ጥቃት ለመዳን ሲል ማደሪያውን ከባለ አምስት ኮከብ ሆቴል ወደ ህዝብ የሚበዛበት መንደር ቀይረዋል ተብሏል። እዚህም ሆኖም ከኢታ ተሰውረው በከፍተኛ ከፍታ ከፍ ብለው በሚበሩ ድሮኖች እየታደነ እርምጃ እየተወሰደበት እንደሚገኝ ተገልጿል። በተመሳሳይ በመቀሌው የአየር ድብደባ የአማጺው ትልቅና ዋናው የሚባለው መሳሪያ ማከማቻ መጋዘኑ ኢላማ ተደርጎ ዶግ አመድ መደረጉም ተረጋግጧል። በዚህ መሳሪያ ማከማቻ በርካታ ታንክ፣ መድፍ፣ ዲሽቃ፣ መትረየስና ሌሎችም ከባድ መሳሪያዎችና መለዋወጫዎች እንደነበሩበት ተገልጿል። በተወሰደ
በወሰደው እርምጃ መሳሪያ ማከማቻ መጋዘኑ ለምልክት እንኳን ሳይተርፍ ወደ አመድነት እንደተቀየረ ተሰምተዋል። በዚህም አማጺው ላይ ተጨማሪ ቁሳዊ ኪሳራ ማድረስ መቻሉ ተነግሯል። ከዚህ ቀደም አየር ኃይል ለተከታታይ ቀናት በመቀለ በፈጸመው የአየር ድብደባ የቡድኑ ተዋጊ ማሰልጠኛና ከባድ መሳሪያዎቹ እንዲወድሙ መደረጋቸው ይታወቃል። አየር ኃይል በቡድኑ ወሳኝ በሚባሉ ቦታዎች ላይ የሚፈጽመውን እርምጃ አሁንም አጠናክሮ በመቀጠል የአማጺውን የውጊያ አቅም ለማዳከም እንደሚሰራም ተገልጿል። ይህ በእንዲህ እንዳለ አማጺው ከአፋር ምድር ተጠራርጎ ለመውጣት በዝግጅት ላይ እንደሚገኝ ተገልጿል። ቡድኑ ከትናንት ጀምሮ ተጨማሪ ኃይል ከማስገባት ወደ ማስወጣት መሸጋገሩ ተሰምተዋል። ከዚህም በተጨማሪ ቡድኑ ተዋጊዎቹ ከካሳጊታ ግንባር ወደ ኋላ እንዲያፈገፍጉ ትዕዛዝ መስጠቱም ተነግሯል። አማጺው በተለይም ባለፉት 3 እና 4 ቀናት በአየር ኃይልና በእግረኛ ጦሩ ከፍተኛ ድምሰሳ እንደደረሰበትና ወሳኝ ቦታዎችን ለቆ እየወጣ እንደሚገኝ የፌዴራል መንግስቱ መግለጹ ይታወቃል። በእነዚህ እርምጃዎችም አማጺው የሚተማመንባቸው ምሽጎቹ ተሰብረዋል። በዛሬ ዕለትም ቡድኑ አፋርን ጥሎ ከመውጣቱ በፊት በካሳጊታና በቡርቃ ግንባር የመጨረሻውን የተባለ ውጊያ በመክፈት ዘልቆ ለመግባት ጥረት ቢያደርግም በመከላከያና በአፋር ልዩ ኃይል ድባቅ መመታቱ ተገልጿል። በመልሶ ማጥቃት እርምጃውን በርካታ የቡድኑ ተዋጊና መሳሪያ መማረኩም ተገልጿል። የሰራዊቱን መብረቃዊ የመልስ ምት ተከትሎም ቡድኑ በካሳጊታ ግንባር የነበረባቸው ቦታ ችን ለቆ እያፈገፈገ ይገኛል። አማጺው በአፋር 6 በሚሆኑ ግንባሮች ያሰለፈው ተዋጊው በሰራዊቱ ጠንካራ እርምጃ የውጊያ አቅሙ ተዳክሞ በተስፋ መቁረጥ ስሜት ውስጥ ገብቶ ይገኛልም ተብሏል። ታማኝ ዜና ምንጮች ከተደጋጋሚ ሽንፈት በኋላ አማጺው ከአፋር ክልል በድጋሚ ተሸንፎ ለመውጣት ተቃርቧል እያሉ ይገኛል። የአማጺው አመራር አስቸኳይ ስብሰባ አድርጎ ከአፋር ለመውጣት ውሳኔ ላይ እንደደረሰ ተገልጿል። በሌላ በኩል አማጺው በአፋር ክልል አዲስ በከፈተው የኮማሚ ግንባርም አይቀጡ ቅጣት ተቀጥቶ መውጣቱ ተገልጿል። ቡድኑ ከሸዋሮቢት 10 ኪሎ ሜትር ርቀት ላይ የምትገኘውና በአፋር ክልል ዞን 5 ኮማሚ ወረዳ ስር የምትገኘው አዳድሌ ሄንጌ ቀበሌ በድጋሚ ሰርጎ ለመግባት ውጊያ ከፍቶ በሰራዊቱ ድባቅ ተመቶ መመለሱ ተነግሯል። ቡድኑ በአካባቢው ነዋሪዎች ላይ ድንገተኛ ተኩስ በመክፈት ትርምስ በመፍጠር በዚህም ካለምንም ውጊያ ሰተት ብሎ ሰርጎ ለመግባት ጥረት አድርጎ ነበር ተብሏል። ሆኖም ግን የአማጺውን ውጊያ ስልት ጠንቅቆ የሚያውቅ ህብረተሰብ ለአማጺው ተኩስ ግድ ሳይሰጠው ከሰራዊቱ ጋር በመሆን በተባበረ ክንድ ቡድኑ ድባቅ በመምታት ከአካባቢው እንዲርቅ ማድረጉ ተሰምተዋል። ይህ በእንዲህ እንዳለ ሰራዊቱ በሸዋሮቢት አሁንም ከፍተኛ ተጋድሎ በማድረግ ላይ መሆኑ ተሰምተዋል። በትንሽዬ ስህተት በአማጺው እጅ እንደገባች የተገለጸችው ሸዋሮቢትን መልሶ ለመያዝ መከላከያ ልዩ ኃይል ሚሊሻና ፋኖ ዛሬ ከምሳ ሰዓት አንስቶ ጠንካራ የመልሶ ማጥቃት እርምጃ እየወሰዱ መሆኑ ተነግሯል። መንግስትም ሆነ ሚዲያዎቹ ስለ ሸዋሮቢት ስለመያዝም ሆነ ስላለመያዝ እስካሁን ድረስ ያሉት ነገር ባይኖርም አንዳንዶች ሰራዊቱ አሁንም የተወሰኑ የሸዋሮቢት ቦታዎችን ይዞ ውጊያ እያደረገ መሆኑን ገልጸዋል። የአማጺው ሚዲያዎች ደግሞ ሸዋሮቢት ሙሉ በሙሉ በቡድኑ ቁጥጥር ስር መሆኗን ገልጸዋል። አሁን እየወጡ ባሉ መረጃዎች ደግሞ ሰራዊቱ በሸዋሮቢት ከአማጺው ጋር ከፍተኛ ውጊያ ውስጥ መሆኑ ተሰምተዋል። ወደ ሌላ መረጃ ስናልፍ በአማጺው በወረራ በተያዙ ከተሞችና አካባቢዎች ህዝቡ ለከፍተኛ ችግር መጋለጡ ተሰምተዋል። በተለይም ደግሞ በደሴ፣ በወልዲያ፣ በላሊበላ የሚኖሩ ነዋሪዎች ከፍተኛ አስቸኳይ ድጋፍ እንደሚፈልጉ ተነግረዋል። አማጺውን ሸሽተው ደሴ ገብተው ደሴም ተይዛ መውጫ በሮች ሁሉም የተዘጋባቸው ስደተኞችና የከተማዋ ነዋሪዎች በከፍተኛ የምግብና የመድኃኒት እጥረት ችግር ውስጥ መሆናቸው ተሰምተዋል።
በአሁኑ ሰዓት በደሴ መብራት የለም፣ ስልክ የለም፣ የመንግስት ተቋማት ተዘግተዋል። የግለሰብ ሱቆች አልፎ አልፎ ቢከፈቱም ህዝቡ ካሽ የሚገዛበት ገንዘብ ስለሌለው ተቸግሮ ይገኛል ተብሏል። የወልዲያ ከተማ ነዋሪዎችም አስቸኳይ ድጋፍ የሚሹና ከፍተኛ ችግር ውስጥ መሆናቸው ተሰምተዋል። ወልዲያ ከተማ አማጺው አማራ ክልል ዘልቆ እንደገባ ከቆቦ ቀጥሎ የተያዘች ከተማ እንደሆነች ይታወቃል። በቡድኑ ግዞ ስር ከሆነችን ወራት ተቆጥረዋል። ህዝቡ ብቻ ሳይሆን ከተማዋ ሳትቀር ተዘርፋ ባዶ ቀርታለች። አሁናዊ መረጃዎች ከማይሰሙባቸው አካባቢዎች ዋነኛዋ የሆነች ወልዲያ ነዋሪዎቿ በተለይም የምግብና የመድኃኒት እጦት ውስጥ መሆናቸው ተሰምተዋል። የእርዳታ ድርጅት ተቋማት ድጋፍ እስካሁን ድረስ እንዳልደረሰም ተነግሯል። ወልዲያ ከተማ በአማጺው ከፍተኛ ዘረፋ ተፈጽሞባት ከፍተኛ ሀብቷን እንዳጣችም ይታወቃል። የላሊበላ ከተማ ነዋሪዎችም ከላይ ከተጠቀሱት ከወልዲያም ከደሴም በባሰ ሁኔታ ችግር ውስጥ መሆናቸው ተገልጿል። በታሪካዊቷ በቅድስቷ ከተማ ላሊበላ የሚበላም የሚጠጣም አለመኖሩ ተሰምተዋል። ነዋሪዎቹ አይደለም ተበልቶ የሚጠገብ ለአምሮት መወጫ የሚቀመስ የላቸውም ተብሏል። በርካታ ሰዎች በመድኃኒት እጦት እየተሰቃዩ እንደሚገኙም ለማወቅ ተችሏል። የላሊበላ ነዋሪዎች ከወራት በኋላ ስደታቸው አልቆመም። አቅሙ ያለው አሁንም ጫካ ለጫካ እየተሰደደ በርካታ ኪሎ ሜትር አቋርጦ ወደ ደብረ ታቦርና ባህር ዳር እየገባ ይገኛል። ጉልበት ያነሰው በምግብ እጦት በመድኃኒት እጦት እየተሰቃየ የሚደርስለትን እየተጠባበቀ ይገኛል። እነዚህን ሶስት ትላልቅ ከተሞች አነሳን እንጂ በአማጺው ተይዘው የሚገኙ ሌሎችም ከተሞችና አካባቢዎች ተመሳሳይ እንዲሁም የባሰ ሊሆንም በሚችል ችግር ውስጥ መሆናቸው ይታወቃል። ሁሉም በየአቅሙ በተለያዩ መንገዶች ድጋፉን እንዲያደርግ የእርዳታ ድርጅቶች ትኩረታቸውን ወደ አማራ ክልል ከተሞችና አካባቢዎች እንዲያደርጉ በተለያየ መንገድ ድምፅ እንዲያሰማም ጥሪ ቀርበዋል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።